مشنات باهلان دمان نمیشن እሺ አሳይ ያሳያቸው ለነሱ ምን ያሳዩ እንደሆነ ማር እስር ቤት የተቀጡት ነው እስር ቤት እስር ቤት የተቀጡት እሺ ማን ነው ቀጩ ምን ነው ተቀጩ ነው የፈለከው እዮ እንዴት ናችሁ አማን ነው ሁሉ አማን አለ ሁላችሁ ዛሬ ማለት ነው ወሳኝ ወሳኝ በየር በየረሰቦች ላይ ማለት ነው ሙድን ይዛለን ምን እንደሆነ ታቃላችሁ ሙዱ ማለት ነው እኔ ማለት ነው ከዚህ ላይ ከካሜራው ጀርባ ያለው ከዚህ ላይ ነው ያ እንዴ ነህ ይመስገነው ይመስገነው ዛሬ ማለት ነው የቤርቤ አንታይን ይያልቀሰ ነው ዝም ብሎ ታቃለህ ንፋሱ ነው መሰለኝ ንፋሱ ይሆናል አዎ ቤርቤ ረሰቦች ላይ ማለት ነው ሙድን ይዛለን እኔ ማለት ነው እንደምናረክ ታቃለህ ሙሉ እኔ በመልከት ቤርቤ ረሰቦችን አሳያለሁ አንተ ትገምታለህ ማለት ነው እሺ ማሳይ ግን ዳንሳቸውን ማሳየት አይቻለም ሌላ ነገር ሌላ ምን ምግባቸው ምግብ የለም የቤርቤረ ሰዎች ዳንሳቸውን ማሳየት አይቻለም በሌላ ነገር ማሳይ ነገር ምን መሰለ የሚታወቁበት ማህበረሰቡ በተለምዶ ሚላቸው ነገር ምናምን የለም የሚያስቁ ነገሮች ፖለቲካሊ የተባሉት ነገር ምናምን ነው ማሳየ ማለት እሺ ቀጥል ያባረለ ቀጥላው ከዛ በፊት ግን ቤርቤረ ሰዎችን ይቅርታ ልበላቸው ለምሳሌ የሚያስቅ ነገር ነው ላይክ ሚደብር ለነሱ ሚደብራቸው ለኔ የሚያስቅ ነገር ነው ምልክት ማሳየ ማለት ነው ስድስት ቤርቤር ሰዎችን አዘጋጅቻለሁ ትገምታል የመጀመሪያው ልጀምርልሽ ይሄ ነው እያየ ገምት ቀይ ይሄ ብዙ ስለማሳይ ባንዴ እንትናት በል ይሄ ምንድነው ይሄ ምንድነው መጀመሪያ ገምት ገና አልጨረስኩም ጌጥ የጆሮ ጌጥ እሺ ጌጥ ጌጦች ጌጥ ጌጥ ነው ስሙ ምንድነው ጌጥ የጆሮ ጌጥ አይደለም ሀብል ቀለበት በምን ይሰራል በብር በወርቅ እሺ ወርቅ ያዝልኝ ወርቅ ያዝልኝ ገና ጨረስ እዚህ ጋር የመኪና ፎቶ ላሳየ እሺ የመኪና ቃ ታቃል የመኪና ቃ ምን አይነት ይሄን አልከው ይሄ ምንድነው ብር ወርቅ አልኩኝ አረ በጣም ይከብዳል ከብር ነው ሰዎች ወርቅና የመኪና ቃ ትግሬ ወርቅና የመኪና ቃ ቼንጅ ያረገ ማን ነው ሲልቴ ነው ምንትዊ ባሊስትራ ለማለት እኮ ነው ባሊስትራ ካልኩ ታቋለ ቢየ እሺ አሁን ገባ ስልጤ መልሰዋል ስልጤዎች ይቀርታሽ ሌላ ግን ስልጤን ባታቆም ምን ልል እንደነበር ታቃለ ጣራ አሳያሽ ጣራ ላይ ዘሎ ይገባል ለታ ይሄ ግን መልሰዋል ነው መልስካ ይባል ብዙ ነገር ነገር ያለው ብዙ ነገር ነገር ያለው ስለዚህ እኔ ነኝ ያሸነፍኩ እንደ መልስካ ይቆጣል እሺ እሺ ሁለተኛው ምን መሰለ ሁለተኛው እሺ ሁለተኛው አንድ ይቆይ ይሄ ደግሞ ከፖለቲካ ጋር ይያዛል አንድ ይቀጄ ልምጣ መሽናት በሃይላንድ ማን ነው ምሽናት እሺ አሳይ ያሳያቸው ለነሱ ምን ያሳዩ እንደሆነ ማር እስር ቤት የተቀጡት ነው እስር ቤት የተቀጡት እሺ ማን ነው ቀጩ ምን ነው ተቀጩ ነው የፈለከው ቀጩ ትግሬ ነው አሁን ትግሬ ሸሚዝ ነው እሺ እን መልሳለሁ እሺ ሁለተኛ ሶስተኛው ምን መሰለ ሶስተኛው ብሄር ስልጤ ያለን ትግሬ ያለና ሶስተኛው ቀላል ይመስለኛል እሺ ብርድና ብር ምን አገናኛቸው? ጉራጌ ነው። ብር ቤት ጉራጌ ነው። እሺ ሶስ እስካሁን ሁለት መልሳላ። እሺ እሺ አሁን እዚህ ጋር አሳይ። የከብት ፎቶ ነው እዚህ ጋር እሺ። ይሄ ፎቶ ይሄ። እሺ ምን ነው ሳቅ? ኦሮሞ ካፕቴን ዶሮሞ አረ እኔ ግን ቆይ ግን ቤርቤረ ሰዎች ግን ዝም የሚሉኝ ይመስላል እኔ እንጂ አይ ነገር ግን ይቀርብሻል የሆነት ነው የምልህ ይቀጥቀጠኛል አዎ ከመቱኝም እንግዲህ መጀመሪያ እኮ ብያለሁ ቤርቤረ ሰዎች ይቅርታ ብያቸዋል ሲጀምር ይቅርታ ብሎ መስደባል እየተደቡ መውጋታ እኮ ነው ስድብ ብር መውደድ ካፕተ መውደድ ላይክ ወርቅና ባሊስትራ መለወጥ ስድብ ነው ይሄ ደግሞ እንዴ መሰለ ይሄ ከባድ ነው ቀላል አላቀምሽ ላሳየ ይሁን
አማራ አማራ ለምን ነው አማራ ያልከው? መግደደር አለበት ይደረደራል። የመጨ የሚቀጥለውን ደግሞ ላሳያ እንዴ አንድ ተከተልና ና አንዴ ምን አይነት ቢሮ ምገምተው? አውድ ወል ምን ነሳከ? ሀዲያ ሀዲያ ያው ነው ሀዲያ ዲቻ አረፊ ነገር ግን አረ እንደዚህ ሳቀረበን ነገር በኋላ መዘይ ዞልን ነው የመጣው የሆነ በኋላ እንዳይመቱኛ በኋላ ምን ታይ የመጨረሻው ሱማሌ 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 በጫቱ ላይ መጣላ በሽርጹ አይደለም ኤንዌስ ኤኒ መስላል ግን ቆይ ሙቪ አንዴ ግን ልጠየቀ ጌርበር ሰዎች ተባብሮ የሚገሉኝ ይመስላል እኔ በህጉላም ያስጠይቅ ይመስለኛል የእውነት ነው ማለት የእውነት ነው ኩምል ባኪ መቻቸው ይሄ ቀልድ ነው ለማንኛውም ጌርበር ሰዎች ቀልድ ነው የዛሬ ቪዲዮ በነገራችን ላይ ማለት ነው ሁሉንም ካወቃችሁ ከታች ሳትዋሹ ንገሩኝና እናንተ በመልክት የነገርኳችሁን ሁሉንም ካወቃችሁ ባለፈው ማለት ነው ሚገርም ተዛዝ ተዛዙኛል አልኳችሁ በዚህኛው ማለት ነው ስድስቱንም የመለሰ ማለት ነው ሚገርም በቃ ፈታ አይችለው ምትሉትን ተዛዝ ታዙኛላችሁ ፌስቡክን እና ኢንስታግራም እዚህ ጋር አለላችሁ በዛ በኩል ተነግሩኛላችሁ ማለት ነው ያ የዛሬው ቪዲዮ ይሄን ይመስላል ሰብስክራይብ ካላረጋችሁ ድብላቅ አርጉልኝ በሚቀጥለው ቪዲዮስ ካገኛችሁ ፒስ